لاندا سيغا يا سولي سرتو ميغابا بوليسين بمتكن በመዲናችን አዲስ አበባ የሚፈጸሙ የወንጀል ተግባራት ከጊዜ ወደ ጊዜ ያፈጻጸም ስልታቸውን እየቀየሩ በረቀቀ ያፈጻጸም ሁኔታ ሲፈጸሙ ይስተዋላል። በተለያየ ጊዜ ፖሊስ ከብረሰቡ ጋር ተቀናጅቶ በመስራቱ ወንጀሎችን በመከላከልና ፈጻሚዎችን በቁጥጥር ስር እየዋለ ይገኛል። የሰዎችን እንቅስቃሴ በመከታተል በተለይም በር እየሰበሩ የስርቆት ወንጀል የሚፈጽሙ አካላትን በመያዝ የከተማዋን ጸጥታ ማስጠበቅና የህግ የበላይነትን የማረጋጋት ተግባርን ፖሊስ ያከናውን ይገኛል። የገለ ተበዳዮቹ ቸራው ለምብለው መኖሪያ ቤቶቻቸውን ቆልፈው የግል ጉዳዮቻቸውን አከናውነው በሰላም ወደ ቤታቸው ሲመለሱ የቤታቸው በር ተገንጥሎ አሊያም በተመሳሳይ ቁልፍ ተከፍቶ የስርቆት ወንጀል እንደተፈጸመባቸው ገልጸዋል። እኛ ቤት አልነበርንም አባትና እናቴ ትንሽ ታመው ነበር ከባለቤቴ ጋር በማግስቱ ፊልድ ስለሚሄድ ቃል ገዛ ሄደን በዛው ቤተሰብ ጋር ቆይተን ስንመጣ ልጄ ደወለችልኝ በሩ ዝግ ነው ቁልፍ ቀይረሻለሁ ሳይ አልቀየርንም እየመጣን ነው መገናኛ ልንደርስ ነው ስንላት እሺ በቃ አለችን እኛ በመጣበት ጊዜ ፖሊስ መርማሪዎች ምን በቃ ቤቱ በሙሉ ሰው ሆኖ ነው ያገኘነው ማታ 2 ሰዓት አካባቢ ነው ደረስኩት ከፍቼ ስገባ የመኝታ ቤቱ በር ተከፍቶ ነው ያገኘሁት ከዛ ምንድነው ብዬ ገና መብራት አላበራሁም በጨለማው ውስጥ የወደቀ ቀና ምናምን ይታየኛል ከዛ መብራት ሳበራ በሙሉ ቁም ሳጥኑ ሁሉ ተሰባብሯል ኮሜዲኑ ተሰባብሯል ለቃዎች በሙሉ መሬት ላይ ተጎዝጉዘዋል ወጣው ሳይ ላፕቶፕ የለም ሞባይሎቹ የሉም ብሩም የለም ሁሉም ነገር የለም ቀጥታ ወደ ፖሊስ ጎረቤት ጠራሁኝ መጀመሪያ ጎረቤት ጠርቼ ከነሱ ጋር አብሮ ፖሊስ እንጥራ ብለውኝ አብረን ወጣን ያው ፖሊሶች መጡ አይተው ሁኔታውን ፎቶም አንስተው አሻራም ምንም ወስደው በዛ ሰዓት ቃሌንም ተቀብለው ነው የሄዱት 3 ሰዓት ላይ ነበር የወጣሁት ወደ ስፖርት 5 ሰዓት ላይ ስመለስ ቤቴ ተከፍቶ ነው ያገኘሁት ስገባ ሁሉም ነገር ተዘበራርቋል ልብሶች ሻንጣዎች ምናምን አልጋው ምናምን ተዘበራርቋል ግን ፊት ለፊት ያገኙትን ነገር ላፕቶፕ ፓወር ባንክ ቻርጀር ምናምን ይዘው ሄደዋል ልጃችን አደጋ ደርሶባት ለነበረ ከ3 ሰዓት በፊት ሰላም ቁስሏን ለማስቀየር ወደ የህፃናት ክሊኒክ ሄደን ድሬሲንግ ጋር አስቀይረን ስንመለስ ነው ይሄ ነገር የተፈጸመው ወጥቼ ከጓደኞቼ ጋር የሆነ ቻይ ጠጥቼ እስከምመለስ የተመለስኩት 7 ሰዓት ነው 7 ሰዓት ላይ ስመለስ በሩ ተገንጥሏል እቃዎች በሙሉ መሳቢያዎቹ ተሰባብረዋል እቃ የነበረበት ካርቶኖች ምኖች በሙሉ አልጋ ላይ ወድቋል ለስከ ስገባ እንዴት በሩ በብረት ተሰብሮ ነው ወጣ እንደ ተቆለፈ ነው ሳየው ምንድነው ብዬ ደነገጥኩኝ ገብቼ ሳይ ግን እቃዎቹ በሙሉ ተወስደዋል ብሩ ምኑ ወርቁም ብዙ ነገሮች ናቸው የተወሰዱ ወንጀል እንደተፈጸመባቸው በአቅራቢያቸው ወደሚገኝ ፖሊስ ጣቢያ በመሄድ ባቀረቡት አቤቱታ መሰረት ፖሊስ ባደረገው ብርቱ ክትትል 3 ተጠርጣሪዎችን በብረተሰቡ ትብብር በቁጥጥር ስር አውሎ ምርመራ ያጣራባቸው ይገኛል አብዛኛው በቀኑ ለጊዜ ሊፈጸም ነው ሁሉም ባለቤቶች ቤታቸውን ቆልፈው ወደ ስራ ቢሄዱበት ነው በስራ ጨርሰው ሲመጡ ነው ድርጊቱ ተፈጽሞ የሚገኘውና ሰዎቹ ቢሉት ያው ስራ ሄደው እንደሚፈጸምባቸው ከተፈጸምባቸው ሰው መካከል ግማሾቹ መተው ተስፋ በመቁረጥ ፖሊስ ያገኘልንም በሚል ያላመለከቱም ሰዎች አግኝተናል ድርጊቱ እንደተፈጸመ ወዲያው ወደ ፖሊስ መተውም ምርመራ መዝገብ ያለው የተደራጀ ፋይል ወደ ተቀበለ መዝገቦችን አግኝተናል ተከሳሽ በቁጥር 3 በመሆን ከተያዙ በኋላ የተለያዩ ለስርቆት መፈጸሚያ የሚውሉ 49 የተለያዩ ቁልፎች ጩቤ ገመዶች ለስርቆት ለቤት መሰርሰሪያ የሚያገለግሉ እንደ ፒንሳ መሮ እና የተለያዩ የፀጉር ቤት ማሽን የልብ ምት መለኪያ ማሽን የተቆረጠ ሰሌዳ እና የተለያዩ እጅ ጓንቶች ለስርቆት የሚገለገሉበት ከመኪናቸው ውስጥ ሊያስችላል
تارتاريو چو بفک عدد چو يسر قوت ونجلو مفز اما چون بمامن بمريت بيتو چو اللي يتو ماسا يتا چوني گلز ات بلا ميكوراك فلکتما پوليس ممريا يساميتا كبابي پوليس تابي يلو ونجل من مراتي مالافي واناسا جن والن بغالنا چو براسا چو فلاغوت ماننم سياسكد دا چو بتمسا ساي ليروش بيتو چن يسر قوت فلا ونجل يفز امو مركاتو اكابي የተሰረቁ ንብረቶች እንደሚሸጡ የገለጹልን በመሆኑ ተፈጸመ የተባለው ቦታ ላይ የመሩና ሲመሩም ያንዳንዱ ቤት እንዴት እንደከፈተ ቃውን እንዴት እንዳነሳው ምን ምን ቃ እንደወሰደ በራሱ እየመራ የተለያዩ መዝገቦችን በርካታ መዝገቦች ያደረጀን ሲሆን ድርጊቱን ሲፈጽሙ እንደተያለ ከዛ በፊትም እየፈጸሙ መርካቶ አውቶብስ ተራ አካባቢ يوسادو دلميشاتو براز هاتشو فلاغوتنو يمرو يالو انديت اندقبو كماشون بمسوت كماشون بابار فالكاو كماشون بتمساس يقول فكفتو يقبو اندامي فاسمو براز هاتشو فلاغوت نو يقلسو تهبت يعني قاق قرناچو قل تبدأو چو سرقوتي تفز اما بات چو بك اروسو چاما كانينتن دونت ارترون دن برقل سو وانا تطرطاريو چنسي ملكتو قمتا چو ستات موانون تناغروال او بونات سراتينيوها دنگس ليهده چو بين سوان ترطرين برا التاكتا تلن من دوم منيا يگن يالون بلان على سبنو گنا هون بتعام بميدن قونيتا بتعام دستنيارين يا پوليسو چنسرا بتعام نو مادن قو تنش ندوم موت آتینی اوقات منامن مکینیجی سریعی منامن دم مالم به لساو کنم میاک سونو بیه نبره نکه سوت نش فوی بیالو لیلوش لیوش ما کوسا وچ متامونو انتم بیالو نزیو کبابی میاک انسوت آسگاب میاک انسونو بیه نبره ترو سرانه باونت اندزی مگنیت کچالن دال کل لیلوم تمرتنا و نیام کنفیدنسی نورانه የወንጀል ተግባር የተፈጸመባቸው አብዛኞቹ የጋራ መኖሪያ ቤቶች በመሆናቸው የኗሪዎቹ የርስ በርስ ግንኙነት ያላላ መሆኑ ለወንጀል ፈጻሚዎቹ ምቹ ሁኔታን ፈጥሮላቸዋል። በእውነቱ እኔ ማንንም ሰው ኮቴ ከሰማው ወጥቼ ማነህ የትነህ ያለ አፓርታማ ሰው ሁሉ እንደ ጥበቃናት ተብዬ የምባል ሰው ነኝ ውጭ ያሉት ሁሉ የተከራዮቹ እንዲያነሲት እንዲያለች እንዲያነስ ሲሏቸው አው ጥበቃችነት ነው የሚሉት ማንንም ሰው እኔ አላሳልፍም በኔ ቤት ላይ ግን የተደረገው ነገር እያዩ ሶሳው ወጥቶ አይተናል ይያሉ ማነህ ወዴት ነህ ከሌ ቤት መሰለን ተብዬ ነው የተዘረፍኩት ከጎን ያለው ለራሱ ደህና አድርክ ደህና ዋልከ ይባባሉ ኢማን ቤት ምን እንደሚቀን ማን ገብቶ እንደሚመጣ ምናምን አያውቁ ማንንም ሰው ምንም ጠይቁ አሁን ካንተ ወደ አንድ ቤት ሲሄድ ወደ አንድ ምንድነው ምናምን ብለም ጠይቁ ነገር ጭራሽ የላችሁ ማህበረሰብ እኔ እንግዳ ነኝ ከሌላ አካባቢ ነው የመጣሁኝ ስወጣ ስገባ ያው ይሄ ባሉ ሱቅና ዘበኛው ነው ማቀው ሌሎች ጋር ብዙም አንገናኝም እንዲያውም እኔ ያሳዘነኝ ይሄ ጉዳይ ከተፈጸመ በኋላ ከጎረቤት አንድ ሰው ብቻ ነው የጠየቀኝ ያ ጠባቂ ተባለው እኔ በወር ከፍላለሁ የጠባቃና የጸዳት ከፍላለሁ ጎረቤት የሚባሉት በሙሉ ግን አንድም ሰው የጠየቀኝ የለም አንድ ሰው ብቻ እናግሮኛል ከዛ በኋላ ግን ሁሉም ጸጥ ነው ያሉ በዛ ደንግጨ ነው እኔ ቤቱን ትቼ ወጣሁ ሲጀመር እዚ ሰው ያለው ለጥቆ በቃ እንደዚህ ራሱ አይገባባም ራሱ አይገባባም ዝም ብሎ እንደዚህ አራሱ ሪያኙ መጓት ነው ያ እንደዚህ ነው እንግዲያ ማህመጣ ዘው ቤት ነው የሚገባ ያላ ቦታ እንት አይደለም አሁን በተለይ አለ ትራስ ላይ ያለው ወንዶች አነሱ ጋር ነው ብዙ ሰው የሚመጣ እና በዚያ ነው ትንሽ ለምን ነው ምናምን ብዬ ወዲውን ተናገርኩ በዚያ ነው እንጂ ያላ ነገር የለም እና እንደዚህ ደግሞ አሁን ለምሳሌ ዛን ጊዜ ሲገቡ አላየዋቸውም እንዴት ቤት አድርገው እንደገቡ ጃንንግራ አሱላ አብሮ ዋና ዋላፊ ጉላ ቁጭ ብለን አብረን የነበርን አዘረን የሆነ መኪና ለቀለቀ አርጌ ወደዛ ገጥጃ አብሬ ቁጭ አልኩኝ አዘራ ሰው ወዲው መጣ ነው እንደዚህ ተዘረፈና መስተር ሙላችን ገባን እኔም ገባን ዋና ዋላፊ ነው ገባን ያው የአፓርትመንት የኮንዶሚኒየም ኑሮ እንግዲህ ያው የድሮን ባህላችንን እየተወነ እርስ በርስ አትተዋወቅ ሁሉም ዘክቶ ጧት ወጥቶ ማታ ሊገባች ይችላል ቤት ውስጥም ቁጭ ብሎ ነው ምናምን የዛ ጊዜ በርከት እኔ መጥቼ ስጮ ወዲያው ነው የወጡት ከፊት ለፊት ያሉት ሁለት ቤቶች ስኗር የላቸውም ተለቀው ነበር እዚህ ጋር የነበሩት ግን ወዲያው ነው የወጡት ለምንድነው እንትን ያሉት አልተሰማም አይ ቲንክ ባይሰማ ወይም ደግሞ ስንት ሰው ቤት ውስጥ ይኖር ምናምን አለመተዋወቅ ሲፈለቅቁ ቢያቸው ምን ጋር የመጡ ሰዎች ነው የሚመስሏቸው እና መተዋወቅ በጣም ግድ ነው በቃ ሁሉም ሰው አሁን ጎረቤቱ ማን እንደሚኖር ምን እንዳለ ቢተዋወቅ ይሄ ትልቅ የመከላከያ ዘዴ ነው ነት ጥበቃው ትኩረት የሚያደርገው ውጭ ያለው መኪኖች መኪና አካባቢ ያለው ነገርና እዚህ ምርት ተጣለስ ነው የሚጠብቀው
سكزاري درس أهم كنيا تجرب حالانو من نجاعري جمرنا ونجي كذا بفيت دين تجقد مسلمك عندما تايم بفلور ولت بيتنال زغنو بقاس يان دانو صار يراس بيتني متبقى كل فون ميرو إن كذا بحالكن ديا أرات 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 مقبلو سوستن بسنت سلطة سرنا وانا برون بقمو ما نم سوسي كوا يتجي كاليت نمتيرو دورون مقبلات مثلو كذا بحالا كنيا كنيا كقطم تجرب حالانو من نجاعري جمرنا ونجي የሌባስጋት ኖሮብናቅም ምንም አስብን ማናቅ ቆልፈን ስለምንሄድ ማለት ነው ቢያንስ ቢያንስ የቢሰራትኛ ይኖራል ይዛን ቀን ግን እኛ ቤት አልነበረችም አሁን ቆልፍ በፊት እነሱ አሁን ግራ ሲመጣ እነሱ ወርደው ከፍተው እኔ ጋር ይላሉ ይገባል በፊት ግን ቆልፍ በዙም አንቆልፍ ነበር አሁን ይሄ ነገር ከተደረገ ወዲህ ቆልፍ ራሳቸው ወይ ደውለው እንግዳ ይመጣል አስገባልኛል ወይ ደሞ እነሱ ወርደው ነው ከፍተው ይዘሩ ይመጡ ዝም ብለን ነው እኛ ማሁን ተፈተሹ መባል ይኖርብናል አይደለ ግን ፍተሻ ምናምን የለም በርንቱኑ ላይ በሩ ላይ እና ለምንድን ነው ሂስ እንዲሆን ነው ሲባል እነሱ ቤት ውስጥ ውስጡን መጣበቅ አይችሉም የሚል መልስ ነው የተሰጠን ከእንቱኑ ከኮሚቴው ማለት ነው በር ላይ የሚጠብቁት የሚወጣ ትልልቅቃ ነው እንጂ የሚያዩት እንደዚህ አይነት ነገሮች በኪስ በመን ተከተው የሚሄዱት ነገሮች በእንትን የሚሉት የሚጠብቁት ነገር የለም ፍተሻም ስለሌለ እንደዛ ነገር ነው የሆነው ግን ያ ነገር ልክ ነው ብዬ አላስብም በራሴ ምክንያቱም ማንንም ሰው ወይ የሆነች የተለየ ነገር ይዞ ሲወጣ ምንድነው ይሄ ኬት ነው የመጣው ብሎም ቢፈተሽ የተሻለ ነው ለሌላውም ጊዜ ቢሆን ማለት ነው የርስ በርስ ግንኙነታችንን በማጠናከር ጠንካራ ቅጥር ጠበቆችን በመቅጠር በጋራ መኖሪያ ቤቶች አካባቢ የሚፈጸሙ የስርቆት ወንጀሎችን መከላከል ይቻላል ሲሉ ያነጋገርናቸው አካላት በመልክታቸው አሳስበዋል ማን ያለበት ቢያንስ አሁን ከፍለፊት ያለ ሰው ያንተ በር ሲንኳኳ ወይም ሲጮህ ምንድነው ብሎ የመጠየቅ ባህሪ ቢኖር ይሄ በጣም አሪፍ ነው ካንተ ቤት መጥቶ ሰው ሲንኳኳ ከፍለፊት ያለ ሰው ምንድነው ማንንም ፈልጋችሁ ሲባል አይ እንደዚህ ሲባል ወይ ለጥበቃ እንደዚህ ነው እዚህ ነገር ሰው ይጥ በር እየተንኳኳ ነው ብሎ ቢናገር በጣም ይመረጣል በቃ ለፖሊሶቹ ላደረጉት ነገር የዛሬ ደስታዬ ከልክ ያለፈ ነው እቃው ተገኘም አልተገኘም ሌቦችም ማይቴ ማውቄ እነሱ ደግሞ ክትትል እኔ ረስቻለሁ እነሱ ግን አረሱንም እርስ በርሱ ቢታያይ ጥሩ ነው ቢረዳዳ እንደዚህ አይነት ነገሮችን ቤቱን ማይት ሲቀጠቀጥ ራሱ በዛ ሰዓት አሁን ብቅ ብሎ ስላልታየ እንጂ የሚሰማ ነገር ነው በቃ ንስጥ ምክንያቱም ያንን ግሪል ሲያጣመሙት ሲቀጥቅጣው ነው ዞሮ ዞሮ የነቀሉት ከዛ ላይ ነው እንደዚህ አይነት ነገሮች ሁሉም ሰው አንዱ ያንዱን ቢመለከት ጥሩ ነው ይያስባለሁ ትሪቱን ይፈጽሙት ወይ ጸጥ ያለ ቦታ ላይ ረጅም ጊዜ ጥናት በማጥናት ተበቃለ የለም ዛካቢ የሚንቀሳቀሰው አለ የለም የሚል ነገር ረጅም ሰዓት ያጠኑ ስለሚፈጽሙት ከይታ ውጭ ናቸው አብዛኛው የሚፈጽሙት ስለዚህ አንድ አንድ የነኝ ጋራ መረጃ ቤቶች ላይ ደግሞ የሚወጣ የሚገባው የከሌ ዘመር ነው የከሌ ዘመር ነው እየተባባሉ ሲወጣ ግልጽ ላይሆን ይችላል እየታየም ይወጣሻል ግን የከሌ ዘመር ነው እናም የሚሆነው የመባባል ሁኔታዎች አሉና አንድ አንዴ እነዚህ አይነት ነገሮች አሉ ሰዎቹ የመተባበር ሁኔታቸው ጥሩ አልፎ አልፎ ደህና ነው ምክንያቱም የጥበቃም ያለበት ቦታ ላይ ያለ ከተሰረቀ በኋላም ፈጻሚው ለማወቅ መረጃ ለመስጠትም የሚሞክሩ ሰዎች አሉና የሰው ትብብር ጥሩ የሚባል ደረጃ ነው ነገር ግን ጥበቃ የሌለባቸው ቦታዎች አሉ በየቦታው ስነይ ጥበቃ የለም ጥበቃ የለም የሚባለውና ተጠርጣሪዎች የሚፈጽሙት ጥበቃ ለመኖሩን ሰው አለመኖሩን አውቀው የሚፈጸም በመሆኑ ይሄንን ሰው ተረባርቦ ከኮሚቴ ጋር ከመነጋገር ከኮሚኒቲ ፖሊስ ጋር በመነጋገር ጥበቃዎችን የመቅጠር ሁኔታዎች ቢኖሩ ከድርጊቱ ሰለባ ከመሆን ይድናሉ የሚል እንትን አለ። ፖሊስን በመተገን ከእያንዳንዷ ሰላም ጀርባ